የተወደዳችሁ የእግዚአብሔር ቤተሰቦች ከዓለም ዙሪያ ከተለያየ ስፍራ ሆናችሁ ይህን የወንጌል ብርሃን ዓለም አቀፍ ቤተ ክርስቲያን የእሁድ መደበኛ ፕሮግራም ለምትከታተሉ ሁሉ የእግዚአብሔር ሰላምና ባርኮት ይብዛላችሁ። ላለፉት 3 ወራቶች በኢትዮጵያ ነበርኩ። በዛም በወንጌል ብርሃን አብያተ ክርስቲያናት መካከል እየተመላለስኩ ሳገለግል ነበር። እግዚአብሔር እጅግ ባርኮን የተለያዩ መልካም ነገሮችን ሲያደርግ ቆይቶ ተመልሼ ደግሞ በዚች ያለችውን ቤተ ክርስቲያንና እናንተን የእግዚአብሔር ቤተሰቦች ለማገልገል በዚህ ስቱዲዮ እገኛለሁ። እንግዲህ ዛሬ ጠዋት አብረን የምንካፈለው ቃል ከብሉይ ኪዳን ይሆናል። እግዚአብሔር አምላክ የሃገርን ስብራት የሃገርን ቁስል ይፈውሳል በሚል ርዕስ ወገኖቼ አብረን እንመለከታለን። ከመጽሐፍ ቅዱስ 2 ክፍሎችን እናነባለን፣ አጫጭር ክፍሎች። መጀመሪያ የኤርሚያስ መጽሐፍ ላይ ታወጡልኝና ምዕራፍ 30 ከቁጥር 12 እስከ 21 እስከ 17 ይቅርታ ያለውን አነባለሁ። በድምጼ ላይ አንዳንድ ለውጥ ብታዩ ብዙ አገልግሎት ላይ ቆይቼ ስለመጣው ነው። በተቻለ መጠን እግዚአብሔር ይረዳኛል ብዬ አስባለሁ። ምንም ችግር አይኖርም። ኤርሚያስ ምዕራፍ 30 ቁጥር 12 እግዚአብሔር እንዲህ ይላል፣ ስብራት የማይፈወስ ቁስልህም ክፉ ነው። ትጠገን ዘንድ ክርክርህን የሚፈርድልህ የለም፣ ቁስልህንም የሚፈውስ መድኃኒት የለህም። ውሽሞች ሁሉ ረስተውሃል፣ አይፈልጉሁም። በደል ታላቅ ስለሆነ ኃጢአትህም ስለበዛ በጠላት ማቁሰልና በጨካኝ ቅጣት አቁስይሃለሁና ሕመም የማይፈወስ ሆኗልና ስለ ስብራት ለምን ትጮኋለህ? በደል ታላቅ ስለሆነ ኃጢአትህም ስለበዛ ይህን አድርጌብሃለሁ። ስለዚህ የሚወጡ ሁሉ ይዋጣሉ፣ ጠላቶችህም ሁላቸው ይማረካሉ። የዘረፉህም ይዘረፋሉ፣ የበዘበዙህንም ሁሉ ለመበዝበዝ አሳልፌ እሰጣለሁ። እኔ ጤናህን እመልስልሃለሁ፣ ቁስልህንም እፈውስልሃለሁ ይላል እግዚአብሔር። ማንም የማይሻት የተጣለች ጽዮን ብለው ጠርተውሻልና። ሆሴዕ ላይ አውጥተን እጅግ የተወደደና በብዙዎቻችን የታወቀ ጥቅስ እናነባለን። ሆሴዕ ምዕራፍ 6 ከቁጥር 1 እስከ 3 ትንቢተ ሆሴዕ ምዕራፍ 6 ከቁጥር 1 እስከ 3 ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይፈውሰናል። እርሱ መቶናል፣ እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። እንወቅ እናቆም ዘንድ እግዚአብሔርን እንከተል እንደ ወገግታም ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ብሎ ይናገራል። እግዚአብሔር ቅዱስ ቃሉን እንዲባርክልን ራሶቻችንን ዝቅ አድርገን እንጸልያለን። ዘላለማዊና ጻድቅ የሆንክ ጌታ ሆይ እንባርክሃለን። በዚህ ስፍራ በአምልኮታችን በዝማሪያችን እንደባረከን ካንተ ጋር መንፈሳችን እንደተገናኘ ልቦናችንም እንደተከፈተ ጌታ ሆይ አንተ ታውቃለህ። አሁንም ደግሞ ይህ ክቡር የሆነው ቃልህ የገለጥነውን የሕይወት ቃል ባርከ ቆርሰህ እንድሰጠንና የተራበች ነፍስ እንድትጠግብ የተጠማችም እንድትረካ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ
በርግጥ ቃልህ እንደሚናገረው የያንዳንዳችን ቁስል ይፈወስ የያንዳንዳችንም ስብራት ይጠገን የምድራችንም የኢትዮጵያ ስብራት ይጠገን ጌታ ሆይ የምድሪቷም ቁስል ይፈወስ እግዚአብሔር ሆይ አሁንም በዚህ ቃል ውስጥ ደግሞ ለያንዳንዱ ሰው ለያንዳንዱ ቤተሰብ ለያንዳንዱ ቤተክርስቲያን ለሃገርም ለህዝብም መልእክት እንዲያስተላልፍ መንፈስ ቅዱስ ራሴን ደካማና የተሞላውን ራሴን ላንታ ሳልፌ ሰጣለሁ በኢየሱስ ክርስቶስ ስም ጸለይኩኝ አሜን እንግዲህ ነብዩ ኤርሚያስ እንደሚናገረው ያዕቆብ በእግዚአብሔር እንደ ተቀጣ ይነግረናል የተቀጣበት ምክንያት ደግሞ ወደ ጣዖታት ፊቱን ስለመለሰና እግዚአብሔር አምላኩን ትቶ ጣዖታትን እየተከተለ በሚሄድበት ጊዜ እግዚአብሔር ይሄንን የመረጠውን ያዕቆብን መቅጣት ነበረበት ስለዚህ እግዚአብሔር ስብራት አመጣበት ስለዚህ እግዚአብሔር አቆሰለው ነገር ግን የሚገርመው ነገር ያዕቆብ እግዚአብሔርን በድያለሁ እግዚአብሔር ነው ያቆሰለኝ እግዚአብሔር ነው የሰበረኝ ብሎ ወደ እግዚአብሔር ፊቱን ሲመልስ አንመለከተም የምንመለከተው ወደ ጣዖታት ሄዶ ወደ ጣዖታት ዞር ብሎ እናንተ ጣዖታት ባካችሁ ተሰብር ያለውና ጠግኑኝ ቆስይ ያለውና ፈውሱኝ ብሎ ሲማጸንና ሲለምን እንመለከታለን ለዚህ ነው እግዚአብሔር በታለቅስም በትጮህም በፍጹም ቁስልህ የማይፈወስ ነው ብሎ ይናገራዋል ምንም እንኳን በታለቅስ ምንም እንኳን ወደ ጣዖታት ሄደ በትጮህ በምንም አይነት ፊትህን ወደ እኔ ስካላ ዞርክና እኔን ስካልፈለከኝ ድረስ ልትፈወስ አትችልም ብሎ እግዚአብሔር ይናገረዋል ምክንያቱም ስብራትህ የጠለቀ ነው ታላቅ ነው ቁስልህም ፈጽሞ የሚፈወስ አይደለም ብሎ እግዚአብሔር ይናገረዋል ስለዚህ እግዚአብሔር አምላክ ለያዕቆብ ቤት እንግዲህ የሚናገረው ወደ እርሱ እንዲመለስ ነው ወደ እርሱ እንዲመለስ ለያዕቆብ ቤት እግዚአብሔር ይጮኋል በምትመለስበት ጊዜ ፈውስ ይሆንልሃል በምትፈወስበት ጊዜ ቁስልህ ይድናል ብሎ እግዚአብሔር ይናገራል ነቢዩ ሆሴይ የሚነግረን ይሄ ነው ወደ እርሱ እንመረስ እርሱ ሰብሮናል እርሱ ይጠግነናል ይላል እርሱ አቁስሎናል እርሱም ይፈውሰናል እንደገናም በሶስተኛው ቀን በህይወት ያኖረናል ብሎ ይናገራል ስለዚህ ወገኖች ሆይ ዛሬ በየቤታችን የተለያየ አይነት ስብራትና ቁስል ሊኖር ይችላል ዛሬ በሀገር ላይ ግልጽ የሆነ ወጥቶ በአደባባይ የሚታይ በፀሐይ የተገለጸ ወገኖች ሆይ ችግር ገጥሞናል ያም ደግሞ ምድሪቱ ቆስላለች ምድሪቱ ተሰብራለች ጩኸት ሆኗል ለቅሶ ሆኗል ሐዘን ሆኗል ጨለማ ሆኗል እግዚአብሔር አምላክ ዛሬም የሚናገረን በምንም አይነት መንገድ ፈውሳችሁ ከሰው ሊመጣ አይችልም ወደ ሰው ዞር ለምን ትላላችሁ ወደ እኔ ዞር በትሉ እኮ እኔ ልፈውሳችሁ እችላለሁ ላድናችሁ እችላለሁ ልጠግናችሁ እችላለሁ ወደ እኔ ተመለሱ ፊታችሁን ወደ እኔ አድርጉ ብሎ እግዚአብሔር አምላክ ወገኖች ሆይ ዛሬም ለእያንዳንዳችን ይናገረናል በአገር ደረጃም ብቻ አይደለም በቤታችን አሁን በውጩ ዓለም የምንኖር
በየጓዳችን የተለያየ አይነት ስብራት በልጆቻችን ህይወት ላይ የተለያየ ስብራት በትዳራችን ላይ የተለያየ ስብራትና ቁስል ደግሞ በህመም መልክ በራሳችንም ላይ ሆኖ ይገኛል። እንግዲህ እግዚአብሔር ሲሰብር ጥልቅ ነው። እግዚአብሔር ሲያቆስል ጥልቅ ነው። ያን በጥልቀት ያለውን ቁስል ሊፈውስ የሚችል ጌታ እግዚአብሔር አምላክ ብቻ ነው። ወደ እርሱ የመጡትንም ሁሉ ፈወሳቸው ይላል። ይሄ ሥጋዊ ፈውስ ብቻ አይደለም ወገኖቼ። ስሜታዊ ጉዳታችንን፣ ስብራታችንን፣ ባዶነታችንን ጌታ ይፈውሳል። ለስሙ ክብር ይሁንለት። አዎ እግዚአብሔር አምላክ ፈዋሽ ስለሆነ ይፈውሳል። እንግዲህ በዚህ መልእክት ውስጥ የምንመለከተው ሁለት ዋና ሐሳቦችን ነው። አንደኛው ሁለቱ ምክንያቶች እግዚአብሔር አምላክ ስብራትን የሚያደርግበትን ቁስል የሚሆንበትን ምክንያት እንመለከታለን። ሁለተኛው ደግሞ ወገኖች ሆይ እግዚአብሔር አምላክ ፈውስን በሚያደርግበትና በሚያመጣበት ጊዜ የሚሆነውን ነገር እናያለን። ጌታ የተባረከ ይሁን። በመጀመሪያ እንዳልኩት ወገኖች ሆይ እግዚአብሔር አምላክ ኃጢአት በሚኖርበት ጊዜ፣ ኃጢአት ኖሮ ሰዎችን በሚጠቁማቸው ጊዜ፣ ሰዎች ለመመለስ ፈቃደኞች በማይሆኑበት ጊዜ፣ ንስሐ ለመግባት አሻፍረኝ በሚሉበት ጊዜ፣ በዛ ወቅትና በዛ ጊዜ እግዚአብሔር አምላክ ወገኖች ሆይ ስብራትን ያመጣል። ስብራትን ያመጣል። እግዚአብሔር ያቆስላል ማለት ነው። የእግዚአብሔርን ቃል ስንመለከት ቃየልን እንመለከተዋለን። ቃየል ወንድሙ አቤልን በቅናት ተነሳስቶ እንደገደለው ቃሉ ይነግረናል። የአቤል መሥዋዕት ቀጥ ብሎ በእግዚአብሔር ፊት ወጣ፣ ወደ ቃየልና ወደ መሥዋዕቱ ግን አልተመለከተም ይላል። ኦ እንዴት ያሳዝናል! እግዚአብሔር ወደ አምልኮታችን ለመመልከት እንኳን ፈቃደኛ ሳይሆን፣ ወደ አገልግሎታችን ለማየት ፈቃደኛ ሳይሆን፣ እንዴት ያሳዝናል! በዚህ ጊዜ ቃየል ቀና ብሎ ቃሉ ይነግረናል። ቃየል ከመቅናቱ የተነሳ ወዲያውኑ ወንድሙን ወደ ውጭ እንውጣ አለው። ይህ የዋህ ምን እንደሚካሄድ አያቅም። ምን እንደተደገሰለት አላወቀም። ድንጋይ አንስቶ ራሱን መትቶ ገደለው ይላል። ወዲያውኑ ወገኖች ሆይ በዚህ በቃየል ሕይወት ውስጥ ችግር ተፈጠረ። ችግሩም ጭንቀት፣ ፍርሃት፣ መታወክ፣ መረበሽ፣ መቅበዝበዝ መጣ። የኃጢአት ውጤቱ ይሄ ነው። ፍርሃት ነው፣ መቅበዝበዝ ነው፣ መታወክ ነው፣ እረፍት ማጣት ነው። ይሄ ሁሉ የኃጢአት ውጤት ነው። ቃየል ራሱ ተረዳው። እግዚአብሔር በውስጡ ስብራትን አደረገ፣ አቆሰለው። እግዚአብሔር ግን በዚህ አላቆመም። ቃየል ጋ መጣና የወንድም ደም ወደ እኔ ይጮኋል አለ። ይጮኋል። ይሄ የሚያሳስበን ወገኖች ሆይ ዛሬ እኛ ስለ ብዙ ነገር ተጨንቀናል። ወገኖቻችን ላይ ስለደረሰው አደጋና አሰቃቂ ሞት ተጨንቀን፣ በፍርሃት ተይዘን፣ በቁጣ ተሞልተን እንገኛለን። እንጮዋለን፣
መልስ እየጠየቅን ነው ያለነው መልስ ግን የማይሰጥ ባይኖር የሚጠይቃል እርሱም የሰራዊት ጌታ እግዚአብሔር ነው የወንድምህ ደም ወደ እኔ ይጮሃል ያለ እግዚአብሔር ዛሬም ሕያው ነው ዛሬም አልተለወጠም ዛሬም ያያል ዛሬም ይፈርዳል ዛሬም እግዚአብሔር ያስጠነቅቃል ቃየል እግዚአብሔር በመጣ ጊዜ አለ በቃ እንግዲህ የሚያየኝ ሁሉ ይገለኛል በሚሄድበት ሁሉ ሰዎች ሊገሉኝ ይፈልጋሉ ወዲያው በቃ በፍርሃት ተሞላ በጭንቀት ተሞላ እግዚአብሔር ተለይቶታልና እግዚአብሔርም ይላል ቃሉ ሲናገር ሰው እንዳይገለው ምልክትን አደረገበት በግንባሩ ላይ ይላል እንዳይገለው እርሱን ደግሞ አደረገበት ብሎ ይናገራል የሚያሳዝነው ደግሞ የቃየል ሌላው ነገር በእግዚአብሔር ፊት ቢቆይ ጥሩ ነበረ ቃየልም ከእግዚአብሔር ፊት ወጣ ብሎ ይናገራል ከእግዚአብሔር ፊት ወጣ ከእግዚአብሔር ቤት ወጣ ከአምልኮት ወጣ እግዚአብሔርን ከመሻት ወጣ ልብ በሉ ዛሬ ወገኖች ሆይ ውድቀት ደርሶብን ሊሆን ይችላል ተሰናክለን ሊሆን ይችላል የተለያየ ሁኔታ በሕይወታችን ተፈጽሞ ይሆናል ከእግዚአብሔር ፊት ግን እንዳንወጣ ከእግሩ ስር እንዳንጠፋ ከእግሩ ስር እንሆን እግዚአብሔር ምሕረቱ ብዙ ነውና ቸርነቱም እጅግ ታላቅ ነውና እግዚአብሔር ሰብሮናል ይጠግነናል በሶስተኛውም ቀን ያስነሳናል በሕይወትም ያኖረናል ይህ እንዲሆን በሕይወታችን ዛሬ ምናልባት እግዚአብሔር የሚናገረን እንኖራለን የሚናገረን እንኖራለን ከእግዚአብሔር ፊት ወጥተን ያለን ሰዎች የት ነው የምትሄደው የት ነው የምትሄጂው የትም እኮ መሄድ አይቻልም ወደ ላይ ቢሄድ አንተ በዛነህ ወደ ሲኦል ቦርድ በዛነህ ወደ ሜዳ ብንሮጥ በዛ ነው እግዚአብሔር ወደ ዋሻ ብንገባ እግዚአብሔር በዛ ነው ከእርሱ ፊት መደበቂያና መሸሸጊያ ቦታ የለም እርሱ እነሆ ዓለማትን የሞላ አምላክ ነው ክብር ለስሙ ይሁንለት ስለዚህ ወገኖች ቃየል ግን ወጣ ከእግዚአብሔር ፊት ከእግዚአብሔር ፊት እንዳንወጣ እግዚአብሔር ይጠብቀን አዎ ኃጢአት ኃጢአት ወገኖች ሆይ ኃጢአት ይሄንን ያደርጋል ሌላ የምንመለከተው ወገኖች ሆይ ያዕቆብ ከእግዚአብሔር ዞር አለ ፊቱን መለሰና ወደ ጣዖታቱ ሄዶ ፈውሱኝ ይኸው አምላኬ አቁስሎኛል እሱ ፈውሱኝ ችግሩ ያለው ሌላ ጋ መፍትሄ የሚፈልገው ሌላ ጋ አንዳንዴ እኮ እንዲሁ እንላለን የችግሩን መንስኤ እናውቀዋለን የት ጋ እንደሆነ የምንሄድበት ፈውስ ፍለጋ ሌላ ጋ እውነትን ታውቃላችሁ እውነትንም ብታውቁ እውነት አርነት ያወጣችኋል ሃሌሉያ ኢየሱስ ያለው ይሄንን ነው እናውቀዋለን ለምንድን ነው በእግዚአብሔር ቃል ላይ ስንመለከት ከጊዜ ወደ ጊዜ
ያዕቆብ አንድ ጊዜ እኮ አይደለም የነቢያቶቹ ሁሉ መነሳት በመጻሕፍቶቻቸው ያዕቆብን ይዘልፉታል ወደ ጣዖት ሄድክ የተነሳ ነብይ ሁሉ ይሄን እንዲናገር ተገደደ ምን እየፈለገ ነው ሙሴ ከምድረ በዳ ካወጣቸው ጀምሮ ጥጃስ ከሰሩበት ጊዜ አንስቶ ፈጽሞ ረፍት አልነበራቸው ፈጽሞ ረፍት አልነበራቸው የሚገርም ነገር ነው ምን ፈለጉ የሚመስለኝ እግዚአብሔር ብቻውን በቂ ሊሆን አይችልም የሌሎች ጣዖታት እርዳታ ያስፈልጋል አይደለም እግዚአብሔር ብቻውን እንዴት በቂ ሊሆን ይችላል እርዳታ ከሌሎችም ደግሞ ጣዖታት ካላገኘን በስተቀረ ትክክል አይሆንም የሚል ነው ጌታቸውን ግን ለሚያውቁ ግን እግዚአብሔር በራሱ በቂ ነው በቂ ነው ኢየሱስ በቂ ነው በምድረ በዳ የመራቸው ይቀርታ በምድረ በዳ የመራቸው ጌታ በቂ ሆኖ ነው ታምራትን አድርጎ ቀይ ባህርን የከፈለ እንደገና ደግሞ ወገኖቼ ከዛም አልፎ ምግብን ያመጣላቸው ካለቱ ውሃን የሰጣቸው ቀጥሉልኝ ደግሞ በጠላቶቻቸው ፊት ድል ያደረገላቸው በሌሊትና በቀን የመራቸው ግርማና ሞገስ የሆናቸው በቂ አይደለም ወገኖቼ ኢየሱስ በቂ ነው ተቀጥያ ያስፈልገው በቂ ነው የኔ ጌታ መድኃኔ ዓለም በቂ ነው ሃሌሉያ በቂ ነው በሁሉ በቂ ነው ምንድን ነው ዋስትና ፍለጋ ነው ዋስትና ዛሬም ያሸገረን ልቦናችንን ዋስትና ሴኩሪቲ ፍለጋ ነው ዋስትና እንዲኖረኝ ይፈልጋሉ እንዴ እቤታችን እኛም እኮ ራሳችን በዋስትና ውስጥ ከቶናል ሲስተሙ እኛ ራሳችንም ኢንሹርድ ነን መኪናችንም ኢንሹርድ ነው ቤታችን ያለው እቃዎች ኢንሹርድ ናቸው መቀመጫዎቻችን ኢንሹርድ ናቸው ያ ሲስተም ውስጣችን ገብቶ ተቀምጦ ዋስትና እንፈልጋለን ዋስትና በኔ እድሜ ነገሮች እየተለወጡ ሄደውብኛል በክርስቲያን መካከል ያለው አስተሳሰብ ልዩነት አንዳንድ ጊዜ ወሬ ያወራዋቸው ወጣቶቹ አይገባቸው ምንድነው ፓስተር ትንሽ ከእድሜው የተነሳ ዞር አለበት እንዴ ሊሉ እንደሚፈልጉ ልብ ብያለሁ የለም በአእምሮ ነው የምናገረው የወንድሞቼ የሚናገሩት በእኔ እድሜ ክልል ያሉ በአእምሮ ነው ዋስትናዬ ነው ይላል አንድ ሰው ለአገልግሎት ሲወጣ ምንም እኮ የለው ዋስትና ምንድን ነው አንተ ኢየሱስ ነው ይላል ከትንሽ እስከ ትልቅ ላለው ነገር ይጸልያል ከምግብ ጀምሮ እስከሚለብሰው እስከ ተከራየው ቤት እስከ ሁሉ ነገር ይጸልያል
من الوقت يبزان لالن آهون دمو توتر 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 نا ليلة ملكيزو دبلك القوة طال أني تزيلني على كمدرك لاي شمسكر بجوري كويس ما وترني زاري هم سامت أكواب رابنينا مجب أمارين يبك فتفت أمارينا تصليكو جزي ستين بلوكون واغل قيو جزي تسطوت سوو اللو أفن كفتي سموال من اللي أرق التي هون جيتا بلو كذابو هلا ماما كريمتو برينا انكواكو قلتم بقلتم عادرقو ساتون بلاو يهو اكزياب هير واستنائنو اندياهوم ما تعملو كونا كفلين نونا اتنتو لاسا ياشوا هزو قاليلو يا حال واستنا سكته والسنة ملكو ترونوكو كن عالفو هيدو دقمو إيسوس بچاون بكي عايد اللم سنل وي بقى كمس مروتان إيسوس بكينو إيسوس زماري وندالو بكينو بكينو واستنا يزمنات چننتن يواستنا قدعين ولتن يادك مو وقنو تشوي سبرات يميمات عبت مكنيات اكزياب شير لعالماو يميفلقات شون سووش اندي هو يالا مكنيات يمات عشوال لمن اندو نقرات شوال يالا مكنيات عند سبرات بهيوتها تشولا يا مطال مقسلي مطال عند ايوب مالتن مرمر راسهن من اندارك انت راسهن مرمر يا يهود املكاكت هينو ارسو نو ويس ولاجوچو حاطياتن يسرى باكا تشعرفاچو كچبل اسوم ولاجوچوم حاطياتن السرو يا اغزابير كبر اندي گلطبتن لمن يكزياب هيرن كبر يزو يميوتو سووش يكزياب هيرن كبر بسبرات وستي يادر قلنا يكزياب هير بمقصل وستي يادر قلنا أسقرامي يهونا نقر بهيوتي سرال ما أنه مسالي أجن وقنو أجن لمن سالي بمجمرا وحالا ودا دسكدان مطال ياقوب انت ملكتوت سو كاكزياب هيرغا تتاقلو تباركو ايانا كسيو تال ايهي قبات شوال ياوان بهيوتو زمن كلون يعان دي سامون ولم تايد اللمكي بهيوتو زمن كلو ايه اكزياب هيركو تغنائن توتنو بيبال زاري ايه ندو من عينت نقر نهي نقر اكو يلالسو اكزياب هيرك انت غنائن توتنو ولم تامت تابت يا تغل كاكزياب هيرقا ينبرو قب قب ولم تامت تابت قن باركوت بلاي ولا اكزياب هير تارا زاري بزوج هن من سمال النور انشلالن جيتان متودو يمتافكرو من دنو يه قواري وسط يالو من دنو نيلا يالا سبرات من دنو يهي نقر يالن يمن نالك سوج النورالن راسا چننا الناس چنك اكزياب هير بزيه نقر وسط
ወዳንተ መጥቷልና ወዳንቺ መጥቷልና እግዚአብሔር አምላክ ለመዳኒት ያደርጋል። አሜን አሜን። ለሌሎች መፈወስ ያደርግሻል። ለቤተ ክርስቲያን እንሆ መባረክ ምክንያት ያደርጋል። ለሀገርም መሰበርን የማያውቁ አገልጋዮች አይግጠሟችሁ። ወይ አይግጠሟችሁ። አንድ ጊዜ እኔ አገኘውና ክርስቲያኖችን ልጄ ታማብኛለች ባካችሁ ጸልዩልኝ ስል አቀማመጡ ሁሉ የሰውየት እዚህ ይለኛል። ትደውልልኝ እኔ በስልክ ደውላለሁ ትፈውሳለች አለኝ። ወዲያው ተከስኩ። ብዙ ትርጉሞች መጡብኝ በህይወቴ። ገና ሩቅ እንደሆነ ገባኝ። ከሚያለቅሱ ጋር የሚያለቅሱ መሰበርን የሚያውቁ ናቸው። ያንን የማያውቁ እንደዛ አያደርጉም። በጣም ፈራጆች ጃጅመንታል ናቸው። እነዚህም የኢዮብ ጓደኞች አይነት ናቸው። ከዛም ወገኖች ሆይ ትልቁ ምሳሌያችን ኢየሱስ ክርስቶስ ነው። እኔ ስንት ጊዜ እንዳነበብኩት ኢሳይያስ 53ን ልነግራችሁ አልችልም። በቃ አነበዋለሁ። አይሁድ ያልፉታል ይባላል ይሄንን ምዕራፍ። ይሄ ምዕራፍ ጋር ሲደርሱ ስለ መሲሁ የሚናገረው ክፍል ይታመማሉ፣ አይችሉትም። እና እንደው ታውቁት ይሆናል፣ ግን አንዷን ቁጥር ባንብ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። ቆሰለ፣ ስለ በደላችንም ደቀቀ። በቃ እግዚአብሔር አደቀቀው። ድቀቅ ቃረገው እግዚአብሔር አብ። አዎ ወገኖች፣ አንዳንድ ጊዜ ሲናገሩት እሰማሉ። አንዳንድ ክርስቲያኖች የሚበረቱ እኮ ናቸው። በቃ ድቅቅ ብሏል ውስጤ ይላሉ። ከሐዘን የተነሳ ውስጤ ድቅቅ ብሏል፣ ከጦርነቱ የተነሳ ውስጤ ድቅቅ ብሏል፣ ከመቁሰሌ የተነሳ አፌን መክፈት አቅቶኛል፣ በእርሱ ቁስል እኛ ተፈወስን። በዛ አትኖርም። ከዛ በኋላ የሚመጣልህ ነገር አለ። ለፈውስ ትሆናለህ ነው። የመጠገኛ ምክንያት ትሆናለህ። አንተም ሰባራውን ጠጋኝ፣ የኖረውንም መንገድ አዳሽ ትባላለህ። ኢሳይያስ 58 አሁን ዛሬ እዚህ ውስጥ ያላችሁ ሰዎች ወገኖች ሆይ ስሜታችሁን እጋራለሁ፣ ውስጣችሁን እጋራለሁ፣ እንባችሁን እጋራለሁ። ወደ ሀገሬ ግን ስመለስ ይህንኑ ነው ማስቡ። ይሄ ሁሉ ስብራት ምንድን ነው? ይሄ ሁሉ መድቀቅ ምንድን ነው? ምንድን ነው? ትንሣኤ ነዋ። መጨረሻው መነሳት ነዋ። ማን ነው? እግዚአብሔር ያስነሳል።
እግዚአብሔር በውስጣችን ሕይወት ይጨምርና እንድንነሳ ያደርገናል። ሰው ሊሰጣ አይችልም። የፈለከው መሪ ብታስቀምጥ አይ ከየት አምጥቶ ይሰጣል? ከየት ያመጣዋል? የሰራዊት ጌታ እግዚአብሔር ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ውስጥ ቢሆን ለሚሞተው ሰውነታችሁ ሕያው መሆኑን ይሰጠዋል። አውራሻና ኢለባ እግዚአብሔር የተባረከ ይሁን፣ ክብር ለስሙ ይሁንለት። አዎ ይሆናል ብሎ ይናገራል። ያዕቆብ ከዚህ ሁሉ ሁኔታ በኋላ እግዚአብሔር አምላክ ወደ ያዕቆብ መጥቶ የሚናገረው ነገር አለ። ከዛ በፊት ግን ይህንን ያዕቆብ በ43ኛው ምዕራፍ ላይ በውሃ ውስጥ አልፋለ በእሳትም ውስጥ አልፋለ ይለዋል። ታልፋለ ያለማመደዋል። በውሃ ውስጥ ማለፍን ምንድን ነው የሚያለማምደው? ጨዋታ ነው እንዴ? አንተ ነገ ታሻግራለ ነዋ። ህዝብን ታሻግራለህ፣ ወንድምህን ታሻግረዋለህ፣ እህትሽን ታሻግሪያለሽ፣ ቤተ ክርስቲያንን ታሻግራለህ፣ ኢትዮጵያን እናሻግራለን። ክብር ለስሙ ይሁንልን። ሃሌሉያ። በኋላ ያዕቆብ ወደ መጨረሻው ልምጣላችሁ መጣ። ወደ አንድ ሁኔታ ላይ ደረሰ። ወደ አምላኩ ፊቱን መለሰ። ወደ አምላኩም ፊቱን በመለሰበት ጊዜ እግዚአብሔር ቁስልህ አይፈወስም፣ ስብራትህ አይጠገንም ያለ እግዚአብሔር ወደ እርሱ ግን ሲመለስለት የሚለው ምንድን ነው? የሚውጡ ሁሉ ይዋጣሉ፣ ጠላቶችህንም ሁላቸው ይማረካሉ፣ የዘረፉህም ይዘረፋሉ፣ የበዘበዙንም ሁሉ ለመበዝበዝ አሳልፌ እሰጣለሁ። እኔ ጤናህን እመልስልሃለሁ፣ ቁስልህንም እፈውሳለሁ ይላል እግዚአብሔር። ማ እኔ? ጣዖታት አይደሉም፣ ባኦል አይደለም የሚመልስልህ። እስራኤል የፋርስ ነሆ ጣዖታት አይደሉም። እኔ እግዚአብሔር ግን ጤናህን እመልስልሃለሁ፣ ቁስልህን እፈውሳለሁ፣ ስብራትን እጠግናለሁ፣ የበዘበዙ ይበዘበዛሉ፣ የዋጡህም ይዋጣሉ። ሃሌሉያ፣ አሜን። ለዚህ ነው ነቢዩ ሲናገር ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናል፣ እርሱ ይጠግነናል። በሶስተኛውም ቀን ያስነሳናል፣ በሕይወትም ደግሞ ያኖረናል። ሃሌሉያ። ዛሬ የመንፈስ ቅዱስ ድምፅ ይሄ ነው። እግዚአብሔር መንፈስ እንድንረዳው የፈለገው ይሄንን ነው። እንግዲህ ወገኖች ሆይ ልቦናችን ይከፈት፣ አእምሯችን ይከፈት፣ መንፈሳችን ይከፈት፣ ዓይናችንን ወደ እሱ እናንሳ። ሰማይና ምድርን ወደ ፈጠረው ጌታ እግዚአብሔር ለእያንዳንዳችን በየጓዳችን ይመጣል፣ በቤተ ክርስቲያን ላይ ይመጣል፣ በምድራችን ላይ ይመጣል። ክብርና ምስጋና፣ ታላቅነት፣ ዘላለማዊነትና ኃያልነት ለአምላካችንና ለጌታችን ይሁንለት። አሜን። እግዚአብሔር ይባረክ። አሁን መጸለይ ይፈልጋለሁ። አንደኛ ለየግል ሕይወታችን፣ ለቤተሰባችን፣ ከዛ ቦም በኋላ ለሀገራችን ለኢትዮጵያ መጸለይ ይፈልጋለሁ። ሁላችንም በያለንበት ስፍራ በየቤታችን
ብቻ ይሄን በመናደምጥበት ስፍራ ባለንበት ቆመን እንሆን ጸልያለን። ዘላለማዊና ጻድቅ ሆንክ ጌታ እግዚአብሔር አምላካችን ሆይ አቤቱ በክብር እንድትነሳ በኃይል እንድትነሳ ወደ የጓዳችን ወደ የቤታችን እንድትነሳ ጸልያለሁ። ለዚህ ቤት ጸልያለሁ። ለዚህ ጓዳ ጸልያለሁ። በዚህ ስብራት ላይ እነሆ ያንተ እጆች እንዲነሱ ጠይቃለሁ። በዚህ ቁስል ላይ ያንተ እጆች እንዲነሱ ጠይቃለሁ። በናዝሬቱ በኢየሱስ ስም ፊታችን ወደ አንተ ተመልሷልና ፊትህን መልሰልን፣ ፈውስ ይሆንልን። በመድኃኒታችን በኢየሱስ ክርስቶስ ስም የእግዚአብሔር ፈውስ ይሆንልን። በጌታ በኢየሱስ ስም አካላዊ በሽታም ላለባቸው የካንሰር በሽተኞች፣ የቲዩመር በሽተኞች እግዚአብሔር ሆይ ለሐኪም የተሰወረ ደዌና በሽታ ይዘው የሚሰቃዩ በዊልቸር ላይ እንኦ ለተቀመጡ ካልጋል ጋቁራኛ ለሆኑ ጸልያለሁ። በኢየሱስ ስም የእግዚአብሔር ኃይልና እጅ በላያቸው በዚህ ሰዓት ላይ ይምጣባቸው ይውደቅባቸው። በናዝሬቱ በኢየሱስ ክርስቶስ የታሰረው ይፈታ፣ የነጌታ ይፈታ። ጌታ ሆይ እነሆ በየሆስፒታሉ የተኙ በየስፍራው የወደቁ በኢየሱስ ስም ያንተ እጅ ዘርጋላቸው የተፈወሱ ይሁኑ። በጌታ በኢየሱስ ክርስቶስ ስምና ስልጣን ወደ ሞት የተቃረቡ ተስፋ የቆረጡ እጃቸውን ያነሳሉ ወደ አንተ፣ እኔም ከነሱ ጋር እጄን አነሳለሁ። በጌታ በኢየሱስ ስም ምረትና ቸርነትህ በጎነትህ በላያቸው ላይ ይገለጽና አስነሳቸው። ጌታ እግዚአብሔር ሆይ የተሰበረውን ትዳር ጠግን። የተበላሸውን ሥራ አይጠገንም የተባለውን አንተ ጠግነው። አይሽርም አይድንም የተባለውን አንተ አድነው። እግዚአብሔር ሆይ በአሁን ሰዓት በየትኛውም ዓለም ሆነው በኢትዮጵያ በምድሬ በመካከለኛው ምስራቅ በአፍሪካ በኖርዝ አሜሪካ በሳውዝ አሜሪካ በአውስትራሊያ በአውሮፓ በተለያየ ስፍራ ሆነው ያንተን በአንተ መነካት ለሚፈልጉ ሁሉ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። እጅህ በላያቸው ላይ ትምጣ። የእግዚአብሔርም እጅ በእኔ ላይ መጣች ብሎ ነቢዩ ሕዝቅኤል እንደተናገረ ያንተ እጅ በአሁን ሰዓት በላያቸው ላይ ትምጣ፣ ትምጣ፣ ትምጣ። መቀባት የሚያስፈልጋቸውንም ቀባ። መቀባት የሚያስፈልጋቸውንም አገልጋዮችህን ቀባ። ቅባትህ በላያቸው ላይ በልዩ ሁኔታ ይውረድባቸው። የኋለኛውን ቅባት ስጣቸው። የኋለኛውን ዝናብ ስጣቸው። አስነሳቸው። ብርቱ አድርጋቸው። በጥበብ በእውቀት በማስተዋል ቀባቸው።
እግዚአብሔር ሆይ ለምድር ለኢትዮጵያ ለዝች ለምትወዳት ሀገር ጸልያለሁ። ይቅር በለን ጌታ ሆይ በዘር ተከፋፈልን በብሔር ተከፋፈልን ጥላቻን አነገስነው ራሳችንን ወደድን። ይቅር በለን ጌታ ይቅር በለን እስራኤል ቅዱስ ይቅር በለን መድኃኔ ዓለም ይቅር በለን አምላካችን። ይቅርታ ብዙ ነውና አቤቱ ምሕረትን አድርግልን። በሃይማኖት ተከፋፈልን በጥላቻም ተሞላን ይቅር በለን ተነቃቀፍን ይቅር በለን ራሳችንን አስቀደምን ማንነታችንን አስቀደምን ይቅር በለን ለጥፋታችን ላበላሸነው ላዝረከረክነው ላቆሸሽነው ሁሉ ነገር ምሕረትና ይቅርታ ይውረድልን። የምድሪቷም ቁስል ይፈወስ ስብራታችንም ይጠገን። ካንተ ዘንድ ሁሉ ይሰጠናል ይደረግልናል። ታማኝ አምላክ ሆይ ስለምትሰማ ስለሰማህን ስላደመጥከን እናመሰግንሃለን በኢየሱስ ክርስቶስም አሜን። እግዚአብሔር ይባርካችሁ እግዚአብሔር ይጠብቃችሁ።